ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የፍኖተ ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ፕሮግራማችን እነሆ ተጀምሯል። በቆይታችን የተለያዩ ፕሮግራሞችን ወደ እናንተ የምናደርስ ነው የሚሆነው። ቀዳሚ የምናደርገው ግን መረጃ ቴሌኮም ይሆናል። ኢትዮ ቴሌኮም በጅግጅጋ ሪጅን ከሚገኙ ደንበኞች ጋር የህዝብ ክንፍ ውይይት አካሄደ። በመድረኩ ተቋሙ በሪጅኑ የሚገኙ ዜጎችን የቴሌኮም አገልግሎት ተጠቃሚነትና ተደራሽነት ለማረጋገጥ ያከናወነ ያለውን አጠቃላይ እንቅስቃሴና አሁን የደረሰበትን የቴክኖሎጂ ደረጃ ለተሳታፊዎች ገለጻ አድርጓል። በውይይት መድረኩ ላይ ባለፈው በጀት ዓመት በተደረገው የህዝብ ክንፍ መድረክ የተነሱ ጉዳዮችና ያሉበት ደረጃ፣ በሪጅኑ ያሉ የደንበኞች አገልግሎት አፈጻጸም፣ የተመዘገቡ የደንበኞች ቅሬታዎችና አፈታት እንዲሁም የተፈቱ የደንበኛ ቅሬታዎች በዝርዝር ተገልጸዋል። በባለፈው በጀት ዓመት በሪጅኑ በጠቅላላው 75 አስተያየቶች፣ ቅሬታዎችና ጥያቄዎች የተነሱ ሲሆን ከነዚህም ውስጥ 68ቱ ወደ ድርጊት መርሃ ግብር ተቀይረው 67ቱ ችግሮቹን መፍታት ችለዋል። የተለያዩ የመንግስትና የግል ድርጅቶችን ወክለው የተገኙት ተሳታፊዎች ያልተፈቱ ያሏቸውን ጥያቄዎችና አስተያየቶችን አቅርበዋል። ለተነሱ ጥያቄዎችም የማዕከሉና የሪጅኑ የስራ ኃላፊዎች ምላሽ ሰጥተውባቸዋል። መድረኩ የተዘጋጀው ታህሳስ 20 ቀን 2009 ዓ.ም በጅግጅጋ ከተማ ነው። ተመልካቾቻችን፣ የሳምንቱ መረጃ ቴሌኮም ይህን ይመስል ነበር። ከቀሪ ዝግጅቶች ጋር መልካም ቆይታ። ተመልካቾቻችን፣ መረጃ ቴሌኮምን ተከታትለን ተመልሰን ተገናኝተናል። ቀዳሚ የምናደርገው ፕሮግራማችን ደግሞ ቴሌኮም በእድገት ጎዳና ይሰኛል። ኢትዮ ቴሌኮም ከዘመናዊ ቴክኖሎጂ ጋር ራሱን ያስተዋወቀ አሰራሩን ያዘመነ ይገኛል። ተቋሙ ቀድሞ በወረቀት ላይ ያተኩር የነበረውን ያግሎት አሰጣጥ ሙሉ በሙሉ አውቶሜት በማድረግ ስራን የማቀላጠፍ ተግባር መከተሉ ኩባንያው ካካሄዳቸው ለውጦች መካከል ይጠቀሳል። ተቋሙ አሰራሩን ተግባራዊ ካደረገባቸው ሪጅኖች መካከልም የሰሜን ሪጅን አንዱ ነው። በሪጅኑ ERP እየተገበረም ይገኛል። ኢንተርፕራይዝ ሪሶርስ ፕላኒንግ ወይም ERP ይባላል። የተቋመን ውስጣዊ አሰራር በሶፍትዌር የታገዘ በማድረግ ዘመናዊ አሰራር መተግበር ላይ ያተኩራል። ሶፍትዌሩ ኢትዮ ቴሌኮም ውስጣዊ አሰራሩን በአግባቡ ለመጠቀም በቴክኖሎጂ እንዲታገዝ አድርጎታል። ሁለት ነገሮች እየተሰሩ የፋይናንስ ስራ ወጪን እየሰራን ነው። በአንድ በኩል ደግሞ እረፍት፣ የአመት እረፍት ደግሞ የፋይናንስ ማነው የኤችአር ስራ የሰው ኃይል አንድ ሰው ረፍት ሲወጣ ወደሚመለከተው አለቃ ይሄዳል። የሚመለከተው አካል አፕሩቭ ያደርግለታል፣ ይወጣል። ስለዚህ በፕሮሰሱ መሰረት ሁለት ነገር እየሰራ ነው። ይሄ ድርጅቱ ሁለት ነገር እየተጠቀመ የኤችአር የሰው ኃይል ስራም እየሰራ ነው። ፕሮሰሱም እንዲፋጠን እያደረገ ነው። በአንድ በኩልም የፋይናንስ ስራዎችም ከማኑዋል ከወረቀት ስራ አስቀርቶ በሲስተም እንዲሆን እያደረገ ነው። ኢትዮ ቴሌኮም የውስጥ አሰራሩን በዘመናዊ የወረቀት አልባ አሰራርን ተግባራዊ ከማድረግ ጎን ለጎን ደንበኞቹን የሚያስተናግድበት አሰራርም የዚሁ የአውቶሜሽን ፈጣን አገልግሎት አካል ነው። ከዚህ በፊት ቀጥታ ፎቶ ይዞ መምጣት ግዴታ ነበረ፣ መታወቂያ ምናምን። አሁን ላይ ቴክኖሎጂው ባፈራውም እንትን በመጠቀማቸው እዚያው ጋር ፊት ለፊት ፎቶ መነሳት ይቻላል፣ በካሜራ ማለት ነው። እዚያው በሲስተም ማለት ነው። ፍጥነትም በዛው ልክ ማለት ነው። ከፊርማ አንጻር ብንመጣ ሲስተም ላይ ነው አሁን ፊርማ የሚካሄደው ማለት ነው። እዛ ላይ እንትን ይላል። ከጊዜ አንጻር በጣም ሰፊ የሆነ ልዩነት አለ። በጣም ፈጣን ማለት ነው። በጣም ቆየ ከተባለ ከአምስት ደቂቃ በላይ የቆየ በእርግጠኝነት ሰው ማለት ነው። በምትመለከቱ አይነት እንደምታዩት አይነት ወረፋ ይዟል። በየተራው ወደሚመለከተው ሽያጭ ሰራተኛ ባዶ ላለው ሰው ለሌለው ተጠግተው ይስተናገዳል። ሲስተናገድ በሲስተም ታግዞ ነው ማለት ነው። ይህም በሲስተም ነው። እንደ ድሮ በወረቀት በማንዋል የለም፣ ሲስተም ሆኗል። እዚህ ላይ አክቲቬት ያደርገዋል ሲስተሙ። ለምሳሌ ሲም ለመግዛት ከመጣ ሲም ወዲያው አክቲቬት ተደርጎ ወዲያው የሚሰራ መሆኑ ቼክ ተደርጎ ነው የሚሰጠው፣ ይለቀቃል።
ኢትዮ ቴሌኮም የአውቶሜሽን አገልግሎት ትግበራ የደንበኞችን ፍላጎት ለማሟላት የሚያስችል የአንድ ጥሪ ማዕከል አሰጣጥንም ተከትሏል። ደራ አገልግሎት ስንል ደንበኞች ለደንብ እዛ ቤታቸው ሆኖ እንዲገለገሉ ለማድረግ 994 ከተከፈተ ቆይቷል እና 994 ይጠቀማሉ። ምንም ሳይንቀሳቀሱ ደውሎ ማንኛውም መረጃ አስፈላጊ ሆኖ ቢሮ እዚ ሽያጭ ማዕከል መምጣት አስፈላጊ ከሆነም በሽያጭ በጥሪ ማዕከል ሰራተኞቻችን ወደኛ እንዲመጡ ከተነገራቸው በኋላ መጥተው ያገኛሉ። የ994 በግል ደንበኞች ከሚሰጠው የጥሪ ማዕከል በተጨማሪ የ980 የድርጅት ደንበኞች አገልግሎት የሚያገኙበት የጥሪ ማዕከል ተግባራዊ ሆኗል። መጀመሪያ የነበረው እንትን ቀጥታ ይሄድክ ሰፖርት መጠየቅ ነበር። በኋላ ግን ሪስትራክቸር ካደረጋችሁ በኋላ ስፔሻሊ አዲሱ ስም ከተሰጠ በኋላ 994 ሬጅስተርድ ነበር። በዛ መሰረት ኮንታክት እናረጋለን። ያው ትንሽ አንዳንድ ነገሮች ነበሩ። እንደገና ተሻሻለና 980 የሚባል ደግሞ እንደዚህ ለየተላሉ ትልልቅ ደንበኞች በፈጠራችሁት ኦፖርቹኒቲ መሰረት በዛም ሬጅስተርድ ነን። ስለዚህ ሁሉንም እንጠቀማለን። ሌላው ከዚሁ ጎን ለጎን በሀገሪቱ ኢኮኖሚያዊ ልማት ከፍተኛ አስተዋጽኦ ያላቸው ግን ደግሞ የኢትዮ ቴሌኮም አገልግሎት ከሚሰጥበት አካባቢ ራቅ ብለው የሚገኙ ድርጅቶች ይገኛሉ። በመሆኑም እነዚህ በወጪና ገቢ ንግድ ለተሰማሩ ድርጅቶች አገልግሎት እንዲያገኙ በቅናሽ የፋይበር ኦፕቲክስ ዝርጋታ አካሂዷል። ከቴሌ ያገኘነው ፕሪቪሌጅ አሁን እንዳልኩ 9 ኪሎ ሜትር አካባቢ ነው ያለነው ከከተማ ከሙሉ ቴሌ ሽፋን ካለው ወጣ ያለን በመሆናችን ለኦፕቲካል ፋይበር ዝርጋታ አሁን ወደ 360 ሺህ አካባቢ ነበር 370 ሺህ ነበር የተጠየቅነው። ኤክስፖርት ለተሰማሩ በመንግስት በተሰጠው ፕሪቪሌጅ መሰረት ያው ወደ 140 ሺህ አካባቢ ተቀንሶልን 260 አካባቢ ከፍለን ነው ያስገባነው። የኛም ከከተማ ወጣ ያለ ነው፣ ኦፕቲክ መስመር ፋይበር ላይንም ወጣ ያለ ነው። ነገር ግን አሁን መጀመሪያ ሲገመት ወደ 350 ሺህ ነበር የተጠየቅነው። ዞሮ ዞሮ ግን እኛም እንደ አምራች የኢምፖርት ሳብስቲቱት ስራም እየሰራን ያለ ነው። ለወደፊትም ወደ ኤክስፖርትም የምንገባበት ሁኔታዎች እያመቻቸን ያለ ነው። በዛ መሰረት ከፍተኛ ቅናሽ ተደርጎልን ቅድም እንዳልኩ ነው እዚህ ግባ የሚባል ወጪ አይደለም ያወጣ ነው 16 ሺህ ምናምን አካባቢ ብር ነው። ተመልካቾቻችን ቀጣዩ ዝግጅታችን ደግሞ ቴሌኮም እና ቴክኖሎጂ ነው። በባለፈው አመት የተጠናቀቀው የፈረንጆች አመት 2016 ላይ ለዓለም የተበረከቱ ቴክኖሎጂዎችን እንመለከታለን። መልካም ቆይታ። የቴክኖሎጂ ውጤቶች ተፈላጊነታቸው ከፍ ያለ በመጣ ቁጥር እድገታቸውና አዲስነታቸው በዚያው መጠን በፍጥነት እየተራመደ ነው። በቅርቡ የተሸኘው የፈረንጆቹ 2016 ዓመትም እጅግ ዘመናዊ የሆኑ የቴክኖሎጂ ውጤቶች ለዓለማችን የተበረከቱበት ከመሆኑ ጋር አልፏል። እነሆ በዚህ በዛሬው ዝግጅታችን በአመቱ ከተዋወቁት የቴክኖሎጂ ውጤቶች መካከል ስድስቱን ልናስመለክታችሁ መርጠናቸዋል። አብራችሁን ሁኑ። አንድ PlayStation VR headset ወይንም PlayStation Virtual Reality headset ምርትነቱ የሶኒ ኩባንያ ነው። ቴክኖሎጂው ገና በፕሮጀክት ጊዜው ፕሮጀክት Morpheus በሚል ስሙ ነበር በ2014 ለመጀመሪያ ጊዜ ለህዝብ የተዋወቀው። PlayStation VR headsetን ያደረጉ ተመልካቾችና በቴሌቪዥኑ ላይ የሚታየው ምስል ተመሳሳይ ነው። ይህም በመሆኑ የድምጽ ማዳመጫ ሄድሴቱን በጆሮአቸው ያደረጉ ተመልካቾች የሚያደርጉት እንቅስቃሴ የተለየ ይሆናል። 360 ዲግሪ የጭንቅላት እንቅስቃሴን ይቆጣጠራል። PlayStation VR ሄድሴት 610 ግራም ይመዝናል። 3.5 ሚሜ ሄድፎክስ ጃክንም ይጠቀማል። ሁለት ኦራ
በእጅ ጣት ልክ የሚዘጋጅ የመኝታ ሁኔታን ጨምሮ አጠቃላይ የዕለት ተዕለት እንቅስቃሴን ተከታትሎ ሪፖርት የሚያደርግ መሳሪያ ነው። ኦራ በዚህ መልኩ ከሰዎች እንቅስቃሴ ጋር ይዋሃድና የትኛው የእንቅልፍና ያዋዋል ሁኔታ ተስማሚ እንደሆነ ያመለክታል። ተጠቃሚዎችም መረጃውን መሰረት እያደረጉ አስፈላጊውን ማስተካከያ መውሰድ እንዲችሉ ያደርጋል። ኦራ በተለያየ ዲዛይንና ቀለማት የተዘጋጀ በመሆኑ በብዙዎቹ ዘንድ ተመራጭ የሆነ ነው። ሶስት ሲቦርድ ራይዝ ኮምፒውተር ላይ ያሉ መገልገያዎችን ጨምሮ የሙዚቃን አጃቢነት ለሚሹ ሁሉ ፈጣን ምላሽ የሚሰጥ መሳሪያ ነው። ሲቦርድ ራይዝ መሳሪያዎች ጉስን በሆኑ የድምጽ መመጠኛ ቁልፎች ልዩ ልዩ ጣዕም ያላቸውን ዜማዎች ያወጣል። ሲቦርድ ራይዝ አዲስ የድምጽ ከፍታ ወይንም ሬንጅ ያላቸውን ድምጾች ማውጣት የሚችል የቴክኖሎጂ ውጤት ነው። ቴክኖሎጂ ሮሊ የተባለው የለንደን ኩባንያ የመጨረሻው የሃርድዌር ምርት ነው። ለመጀመሪያ ጊዜ ገበያውን የሚተከላከለው $800 ነበር። አራት ላይት ሴንሰር ምግቦቻችንን እጃችን ላይ አድርገን ስለአጠቃላይ ሁኔታቸው መመርመር የምንችልበት ዘመንኛ የቴክኖሎጂ ውጤት ነው። ዳይት ሴንሰር መሳሪያው ሰዎች ሊመገቧቸው የሚችሏቸውን የምግብ ዝርዝር በክምችቱ ይዟል። ስለምትመገቡት የምግብ መጠንና ይዘት ብዙም አትጨነቁ ብሎ ገበያውን የተከላከለው ዳይት ሴንሰር የተሰራው በመስኩ ዶክተሮችና የስነ ምግብ ባለሙያዎች ነው። ቴክኖሎጂው የሚሰራውም ብሉቱዝን መለኪውላር ሴንሰር ከተሰኘው መሳሪያ ጋር በመግጠም ነው። ዳይት ሴንሰር በ2016 ግማሽ ዓመት ወደ ገበያ ሲመጣ ዋጋው $249 ነበር። አምስት ሳምሰንግ ጋላክሲ S7 Edge የሞባይል ኢንዱስትሪው እየረቀቀና እየመጠቀ ነው። ይህም ጉዞ በቅርብ ጊዜ የሚገታ አይደለም። የአፕል አይፎን ተቀናቃኝ በመሆኑ ነው የሚታወቀው ሳምሰንግ ጋላክሲ። ሳምሰንግ ጋላክሲ S7 ደግሞ የኩባንያውን የቴክኖሎጂ ዘርፍ የእድገት ጥግ ያሳየ ምርት ነው። በካቲት 2016 ገበያውን የተቀላቀለው ይህ ዘመናዊ ስልክ የ5.50 ኢንች ተች ስክሪን ባለቤት ነው። ውስጣዊ የክምችት አቅሙ 32 ጊጋባይት ወይንም ጂቢ ነው። ውጫዊ ሜሞሪ ካርድ ሲጠቀም ደግሞ እስከ 200 ጂቢ መያዝ ይችላል። 6 ኖኪያ ኦዞ እርግጥ ነው ቨርቹዋል ሪያሊቲዎችን ፊልም ማድረግ ዘመን ላይ ነው ያለ ነው። ቀደም ሲል ለስቱዲዮ ውስጥ አገልግሎት ብቻ ይውል የነበረውን ካሜራ ኖኪያ ኦዞ በየትኛውም ቦታ 360 ዲግሪ ምስሎችንና ድምጾችን መቅረጽ በሚያስችል መልኩ ለውጦታል። ገመድ አልባ ሆኖ የመጣው ኖኪያ ኦዞ ለቀጥታ ስርጭትም ጥቅም ላይ ይዋለ ነው። ካሜራው ህዳር 2016 ላይ ወደ ገበያ ሲገባ $60,000 ነበር። ኦዞ በሰከንድ 30 ፍሬሞችን መቅረጽ ይችላል። በዙሪያውም 8 ያህል ማይክሮፎኖች አሉት። ክብራትና ክብራን ተመልካቾቻችን ያዝነው አዲሱ የ2017 ዓመትም በቴክኖሎጂው መስክ ብዙ ተአምራትን እንደሚያሳየን የሚጠበቅ ነው። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው እና ያለን ገና አልነበረ ያለው ከያኒው ተመልካቾቻችን ፍኖተ ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ፕሮግራማችን አሁንም እንደቀጠለ ነው። ቀጣይ የምናደርገው ዝግጅታችን ደግሞ ICT አገር አቀፍና ዓለም አቀፍ ነው የሚሆነው። በዚህ ዝግጅታችን የደቡብ ክልል የትራንስፖርት አገልግሎት ለማዘመን የሚጠቀሙትን የቴክኖሎጂ አገልግሎት ነው የሚያስቃኘን። አሁንም ከኛ ጋራ ጥሩ ጊዜ ሆነላችሁ። የመገናኛ መረጃ ቴክኖሎጂ አንደምጃ የትራንስፖርት ህግና ደንቦችን የሚተላለፉ አሽከርካሪዎችን ለማስተማርና ተገቢውን ህጋዊ እርምጃ ለመውሰድ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልላዊ መንግስት ትራንስፖርትና መንገድ ልማት ቢሮ ተንቀሳቃሽ ስልኮችን በመጠቀም ባጭር የጽሑፍ መልእክትና በኢንተርኔት መረጃን የሚመዘግብ ሶፍትዌር እየተጠቀመ ነው።
ሲስተሙ የትራፊክ ፖሊሶችንና የመንገድ ደህንነት ባለሙያዎችን መረጃ ባግባቡ ይይዛል። ሁሉም ፖሊስ ትራፊክ ፖሊስ አክሰስ ማድረግ የሚችልበት ሲስተም ነው። ሲስተሙ ያው የሚሰራው በኤስኤምኤስ መልእክት በመለዋወጥ ነው። ቀላልና በቀላሉ ከዞን ዞን ከወረዳ ወረዳ መልእክቶችን መለዋወጥ የሚያስችል ነው። ግን በዚህ ሲስተም ማንኛውም አጥፊ አሽከርካሪ በኤስኤምኤስ ትራፊክ ፖሊሱ ይቀጣዋል። ባለበት ቦታ ከቀጣ በኋላ ከዚህ ከሲስተም ላይ እዛው ባለበት ደግሞ ምላሽ ይመጣለታል። ያው ምን ያህል ብር እንደሚቀጣ በምን ያህል እርከን እንደሚቀጣ እዛው ምላሽ ይመጣል። በዛ መሰረት አጥፊ አሽከርካሪ እዛው ይቀጣዋል። ይህ ዘመናዊ አሰራር በክልሉ ሙሉ በሙሉ ተግባራዊ ከመደረጉ በፊት በ2008 ዓመተ ምህረት ሐዋሳ ከተማን ጨምሮ በተመረጡ ዞኖችና ልዩ ወረዳዎች ሙከራ ተደርጓል። ውጤታማነቱ ከተረጋገጠ በኋላ ደግሞ ከጥቅምት 2009 ዓመተ ምህረት ጀምሮ ሁሉም ዞኖችና ወረዳዎች እየተጠቀሙበት ነው። የትራፊክ ፖሊስ አባላትም ለእያንዳንዳቸው በተሰጣቸው የመልእክት መላኪያ የሚስጥር ቁጥር ተጠቅመው በአጭር የጽሑፍ መልእክት ወደ 8428 ይልካሉ። 8428 ሚሴጅ መላኪያው ላይ መጀመሪያ የራሳችን የትራፊክ ምልክት የሆነውን ቲፒ የሚለውን እንሞላለን፣ ታርጋዎችን እንሞላለን። ቀጥሎ ያለው ደግሞ አሁንም የአካባቢው የመንጃ ፍቃድ አይነቶች ስላሉ በአይነቶች በኮዶች ለይተን አሁንም ከዛ በኋላ የመንጃ ፍቃድ ቁጥሩን በትክክል እንሞላለን። ሞባይላችን ላይ ያጠፋው ጥፋት ኮድ አለው። በዛ ኮድ መሰረት ኮዱን እንሞላለን። ከዛ በኋላ ለእኛ ለእያንዳንዳችን አባል ለየብቻ የተሰጠን የራሳችን የመላኪያ ኮድ አለን። እሱን እንሞላለን። ከዛ በኋላ ሰንድ ስናደርገው የተላከው መልእክት ቀጥታ ወደ ሲምሱ ይገባና መረጃ ዳታ ውስጥ ገብቶ ወዲያውኑ ለእኛ ደግሞ መልስ ይሰጠናል። የሶፍትዌር ልማቱ ተግባራዊ ከተደረገ ጀምሮ በትራንስፖርት ዘርፉ በክልሉ ይስተዋሉ የነበሩ የአሰራርና የመልካም አስተዳደር ችግሮች እየቀነሱ ናቸው። አጥፊ አሽከርካሪዎችን በጣም ለመቆጣጠር በቀላል መንገድ ተችሏል። ትራፊክ ፖሊሶች ደግሞ በፊት ያው ሪከርድ ስለማይደረግ አንዱ ከአንዱ ምን ያህል ስራ እንደሰራ ማወቅ አይቻል ነበር። አሁን ግን እያንዳንዱ ትራፊክ ፖሊስ ምን ያህል እንደቀጣ በሳምንት በቀን ውስጥ በወር ውስጥ ምን ያህል እንደቀጣ ማወቅ ተችሏል። ስለዚህ እርስ በርስ የስራ ተነሳሽነት ፈጥሯል። እርስ በርስ እንዲወዳደሩ አስችሏቸዋል። አሽከርካሪዎች ተሽከርካሪውን ሲያሽከረክሩ ጥንቃቄ እየወሰዱ ነው ያሉ። ከሞላ ጎደል ከመጀመሪያው የተሻለ ነገር አለ። በተለይ ከመንገድ ዘግቶ የሚያሽከረክሩ የሚቆሙ፣ ለእግረኛ የማይሰጡ፣ እነዚህ መብራት ላይ ሰው የሚሄዱ ተመሳሳይ እንደዛ ነገር የሚያደርጉት ትርፍ የሚጭኑ ቀንሰዋል። ኃላፊዎች እንደ ማንኛውም ስራ ይህንን ስራ መቆጣጠር ይህንን ስራ መገምገም ቢፈልጉ ወዲያውኑ መረጃዎችን ከፍቶ ማየት ይችላል። በቢሮ ደረጃም በዚህ በተቀመጡ ዲስክቶፖች ላይ መረጃውን ከፍተ ኢንዲቪጁዋል ትራፊኩን ማን ነው የሚፈጽሙ፣ ለምሳሌ አብነት የሚባል ትራፊክ ቢኖረን አብነት ዛሬ ምን ሰራ የሚለውን ከፍተን ማየት እንችላለን። ወይ ደግሞ በወረዳ ደረጃ መለየት ከፈለገን ይሄኛው ወረዳ ምን ሰራ የሚለውን ማየት እንችላለን። የትኛው ዞን የተሻለ ነው የሰራው የሚለውን ነገር ማየት እንችላለን። የትኛው ትራፊክ የተሻለ ሰርቷል የሚለውን ማየት እንችላለን። ዞኖቹን ከዞኖች ደግሞ ማወዳደር ይቻላል። ከጥላቻ ተነስቶ ያልተገባ ጥቅም ለመፈለግ ተፈልጎ የሚከሰሱ ክሶች ካሉ እዚህ የሆነ ክፍተ አይተ ያ ክስ አግባብ ነው ወይስ አላግባብ ነው ብለን ኢንዲቪጁዋል ሸከለ ያለው ትራፊክ ጋር ደውለን በዚህ ሰዓት በዚህ ደቂቃ እክል የሚባለውን ሰሌዳ እንዲህ የሚነዳውን መንጃ ፈቃድ ቁጥሩ የሆነውን በምን አግባብ ከሰ እንደዚህ ቀጣው ብለ ተጠይቃል። ቴክኖሎጂው ቀድሞ የነበረውን ወረቀትን ማዕከል ያደረገ አሰራርን በማስቀረት የመረጃ ልውውጥን ማዘመን አስችሏል። የትራፊክ ፖሊሶች ለጥፋተኛ አሽከርካሪዎች የሚሰጡትን አገልግሎት ቀላል፣ ፈጣንና ጊዜ ቆጣቢ አድርጓል። አሁን የዝግጅታችን የመጨረሻው ምዕራፍ ላይ ደርሰናል። ይመለሱ ይሸለሙ። ተመልካቾቻችን፣ የባለፈው ሳምንት ጥያቄ በአዋጅ ቁጥር 464 ዝባር 1997 ዓ.ም መሰረት የሀገር ደህንነት ወይም ኢኮኖሚን ሊጎዳ በሚችል ሁኔታ በቴሌኮሙኒኬሽን የስርቆት ተግባር የፈጸመ ወይም ሆን ብሎ ጉዳት ያደረሰ ወይም አገልግሎቱ እንዲቋረጥ ያደረገ ማንኛውም ሰው ምን ያህል ዓመታትን ሊቀጣ ይችላል የሚል ነበር ጥያቄው። መልሱ ደግሞ ከ5 እስከ 20 ዓመት ጽኑ እስራት የሚል ነው።
የዚህ ሳምንት ጥያቄ ደግሞ በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር አማካኝነት በቅርቡ ለምቶ ወደ ስራ የገባውና ሃርድዌርና ሶፍትዌር ስራ ላይ የተሰማሩ ካምፓኒዎች በአንድ ላይ የሚገኙበት ስፍራ ምን ይባላል የሚል ነው የሚሆነው። ተመልካቾቻችን መልሶቻችሁ በ0946050505 እስከ ምሽቱ 1 ሰዓት ድረስ የጽሁፍ መልእክት በመላክ ብቻ መመለስ ትችላላችሁ። ለሁሉም መላሾች መልካም እድል እንመኛለን። ፕሮግራሙን በመምራት እስካሁን ድረስ አብራችሁ የቆየሁት ኤደን ጌታቸው ነበርኩኝ። ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ሳምንት። አብሮ ካልንዳ